ሰላም ሰላም ያገሬ ልጆች እንዴት ናችሁ? ውድ የተወደዳችሁ የተከበራችሁ አበሻ ዘመዶቼ ሁሉ ሰላም ነው? እኔ እግዚአብሔር ይመስገን ደህና ነኝ። ማሙሽ እባላለሁ። የምኖረው ሳውዝ አፍሪካ ተብሎ ወይም በአማርኛ ደቡብ አፍሪካ ተብሎ በሚጠራበት በተገር ነው። ስለዚህ ያው ለመጀመሪያ ጊዜ በዩቲዩብ ላይ ብቅ ብያለሁ። አዲስ የዩቲዩብ ቻናል ክሬት አድርጌያለሁ። እናንተን ያለችኝን ትርፍ ጊዜ ተጠቅሜ እናንተን ለማስደሰት ነው። ስለዚህ እንደምታውቀው ደግሞ በደቡብ አፍሪካ የምንኖር ኢትዮጵያውያኖችም ትውልደ ኢትዮጵያውያንም ብዙ ቪዲዮዎችን እየሰራን አንለቅም። በጣም በስራ ተወጣጥረን ነው የምንኖረው። ያው ሁሉም ቢዚ ነው። ቢዚውም የኛ ትንሽ ብዙ በሱቅ ውስጥ ምናምንም ስለምንሰራ ለከባድ ነው የሚሆንብን። ለዛ ነው ክሬት እያደረግን ቪዲዮ ማንለቀው አውቃለሁ። ከጀርመን አሉ አንዳንድ፣ ከዩኬ፣ ከዩኤስኤ፣ ከሳውዲ አረቢያ ምናምን አሉ ብዙ የሚረቁት ሴቶች ሜካፕ ምናምን የምትለቁ አላችሁ አውቃለሁ። ወንዶች ደግሞ አንዳንድ ደግሞ የሚሳደቡትም አሉ ዱቄት ምናምን እያሉ ማነው ዮኒ ምናምን ጂጂኪያ እኔም እከታተላቸዋለሁ። ልክ እንደ እነርሱ አንዳንድ ቪዲዮዎችን እየለቀቅን እንዳናዝናናችሁ ስራ ወጥሮን ስላለ ነው። ስለዚህ ይቅርታ ጠይቃለሁ። ቪዲዮ እስከዛሬ ለቀን ስላላዝናናችሁ። ስለዚህ እኔ ደግሞ አንዳንድ አልፎ አልፎ ስፖርትንም ስለምሰራ ትንሽ ጊዜም ክሬት ማድረግ ይችላለሁ ለእናንተ የሚሆን እሱን ተጠቅሜ ሊያዝናናችሁ ፈልጋለሁ። ስለዚህ አዲስ ዩቲዩብ ቻናል ክሬት አድርጌያለሁ። ዩቲዩብ ቻናሌ ስም ቱብ ነው ማለት ቱብ የሚለውን ላይክ፣ ሰብስክራይብ፣ ፎሎ፣ ኮሜንት፣ ሼር ያደረጋችሁ እናንተም ሰፖርት ካደረጋችሁ በሳምንት ከሁለት እስከ ሶስት ጊዜ ቪዲዮዎችን እለቃለሁ። ስለዚህ አሁን ወደ ጂም እየሄድኩኝ ነው። ቪዲዮ ምቀርጽም ልጅ ጓደኛ የታነጋራው አለ። ስለዚህ አሁን የዛሬ ደግሞ ከዚች እንትን በኋላ ቪዲዮ የጂም ቪዲዮ አፕሎድ አደርጋለሁ። ኢንጆይ አርጉ፣ ሰብስክራይብ፣ ፎሎ፣ ሼር አድርጉልኝ። ስለዚህ አንዳንድ አስተያየት ደግሞ መስጠት ከፈለጋችሁ በኮሜንት በዚህ ስር ኮሜንት ላይ ጽፋችሁ እንትን በሉልኝ። ጊዜያችሁን ሰጥታችሁ ስላዳመጣችሁ እና ስለተከታተላችሁ ከልብ አመሰግናለሁ። እስኪ ወደ ጂም ቀጥታ እናልፋለን። ቴንክ ዩ። Wake up, wake up, wake up.